ሰላም ጤና ይስጥልን። ከምሽቱ 6 ሰዓት ሆኗል። ዜና እናሰማለን። ዜናውን የማሰማችሁ እኔ ጤና አዳም ነኝ። በአረብ አገር ለምትኖሩ እህትና ወንድሞቼ ደስ የሚል ማስረጃ ይዤላችሁ መጥቻለሁ። እሱም ምንድን ነው? በቅድሚያ የሀገር ውስጥ ዜና፣ የተወደደውና የተከበረው መንግስታችን እንደተናገረው ተሆነ አረብ ሀገር የሚኖሩ እህትና ወንድሞች በአረቦች በስጭት ጨጓራቸው ጭስስ እያለ ስለሆነ ከዚህ በኋላ አረቦች ለሀበሾች ጨጓራቸውን እንዲሰጡ ሲል መግለጫ ሰጠ። ይህ በእንዲህ እንዲያለ የጤና ሚኒስትሯ ሀና ጤና አዳም እንደተናገረችው ተሆነ አረቦች ምንም እምብርት ስለሌላቸው እንዲያህያ ያገኙትን ነገር ሲያግበሰብሱ ስለሚውሉ አበሾች የአረቦችን ጨጓራ ተተቀበሉ ወደፊት ኢትዮጵያ ቅጠልም ሆነ ሰብል የሚባል ስለማይገኝ ከዚህ ይልቅ ደስተኛ እንዲሆኑና ዘና እንዲሉ ብላለች። እዚህ ጋር ትቀባለሽ። ሰላም ሰላም ምርጦቼ፣ እንዴት ናችሁ? ልጅ ሰላም ናችሁ? እኔ ዛሬ አንድ ነገር ልለምናችሁ ነው የመጣሁት ማለት ነው። ከእሱንም እሱ እሺ ካላችሁ ነው እንዳትሳደቡ። እኔ ምለው ሩዝ ተቀቢ፣ ዝባዲ ተጠቀሚ፣ ይህን ተጠቀሚ። ዩቱብ ላይ ያሉት ሁሉም በጥራቃዎች ናቸው ለገንዘባቸው ብለው። እናንተ ጸጉራችሁ ብጥስጥስ ብሎ ፊታችሁ ፎርጂት እንዲሆን ነው። እውነቴ ነው የምላችሁ፣ ወንድ ሆነ ማንኛውም ወንድ ኦሪጂናል ፊት ያላት ሴት ብታምርም ባታምርም በጣም ደስ ይለናል። ፊታችሁን በቻላችሁ አቅም የአይን ኩልና ከንፈራችሁን ትንሽ በቃ፣ ያም ደግሞ የቲክቶክ እንትን ራሱ ይበቃል ማለት ነው፣ መጠቀም አያስፈልግም። ልለምናችሁ በቃችሁ፣ እባካችሁ፣ ምንም ነገር አይሰራላችሁም። እንዲህ ፎርጂት እኮ ሆናችሁብን። ታዲያ የቱን እንመን? ቲክቶክ ራሱ ውሸት፣ እናንተ ስትቀቡ ደግሞ በዛ ላይ ውሸት እንዴ! ተዘጋጅቻለሁ። ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር ጥቀስ። ሀሳብ። በምላሳችን ቀምሰን የማንለየው ነገር ምንድን ነው? አጥር። ሰውን ሰው ያደረገው ምንድን ነው? ሌላ ሰው። ዳቦ ስንጋግር የማይገባ ነገር ጥቀስ። ጋጋሪው። እንዴት ነው የሚረገዘው? ማለት እናትና አባት ተኝተው የት ተኝተው? ምን ማለት እንቅልፍ ወስዷቸው አልጋ ላይ ተኝተው እንቅልፋቸውን? አይ እሺ፣ እንትን እያለ ምን ያደርጉ? ቆይ እሱ ግን ያገኘው ይመስለኝ። ምን ሲኪንግ ሲኪንግ ምንድን ነው? አገራችን ጎጃም ወንዛችን አባይ፣ አገራችን ጎጃም ወንዛችን አባይ፣ ዋልን ሞላ ነው ግብጽ ዝም በይ። አየው የው መጣለ ነው ማሜን ማሜን። የ500 ብር ቦንድ የገዛች መስል እንሳታ ፍርሞ የኔ ነው ስትል፣ አይለፈለፈም ሙያ በልብ ነው፣ አይለፈለፈም ሙያ በልብ ነው። ወደርሽም ጠላሽም ግድቡ የኔ ነው። አየው የው መላን ነው ማሜን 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 ማሜን። የው የው መላን የው የው ማሜን። አባይ አፋውቶ ቢያወራ እንዲህ ቁሞ እንዴት ይስቅ ነበር በግብጽ ተገርሞ። አየው የው መላን ማሜን ማሜን። የጋ አግቢኝ። ይሄው በዚህ እጄ ሙሽጥና ሚዶ፣ በዚህ እጄ ደግሞ ጥፍር ቀለም ገዝቼልሽ መጥቻለሁ። እኔ አንተ ላገባ? አዎ ቦክዬ፣ መቼም አላገባህም። እሺ፣ ምን ይመስላል ቡትቷ? እንዴ ወተት በእንግሊዝኛ ምን ይባላል? ያ ወተት እንግሊዝኛ ምን ይባላል? ጎረበተ ልጅ ወገበ ያዛለ። ስማ ሚልክ ነው። ሚልክ ሚልክ። አንበሳ አንበሳ። ኦርጎስ ሀ ኦርጎ። ኦርጎስ ቃስባል። ወተት ሚልክ ያልክ ኦርጎ ምንድን ነው? ምልልክ ምልልክ። እኔ ትንሽ ቆይቼ ወተት ያልኩ ሚልክ አልክ።
ኦርጎ አልክ ምልንክ አልክ አረራ ብላ አጠምልክ ልትል ነው።